ሃይ ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ? ሁሉ ሰላም ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ዛሬ ደግሞ እኔና ናቲ ብቅ ብለናል ማለት ነው። በሚገርም ፕሮግራም እንደምታዩት እንግዲህ ከዚህ ላይ ለሁሉም የሚል እዚህ ጋር ከሃ እስከ ተቀምጧልና እና እነዚህን ፊደሎች እንግዲህ ዛሬ ምን ማማር ይሆናል ከናቲ ጋር። ናቲም ይሁን እንግዲህ እዚህ ጋር ላይ ጋር ፊት ለፊት ይገኛል ማለት ነው። ናቲ ሰላም በላቸው። ሃይ ሰላም ሰላም በላቸው። ሰላም እማ በላቸው። አይ ላቭ ዩ በላቸው። እማ በላቸው። እማ በላቸው። እወዳቸዋለሁ። ሰብስክራይብ አድርጉ በላቸው። ዛሬ እንግዲህ እንደምታዩት ከሃ እስከ ፈ ያሉትን እነዚህን የአማርኛ ፊደላት ከናቲ ጋር እንማማራለን ማለት ነው። ናቲ እንግዲህ ሃሁ ይላል ማለት ነው። ናቲ ከፍ በልና ቁጭ በል። በቃ ከፍ በልና ቁጭ በል። እንደዚህ ከፍ በል ከፍ በል። በቃ እንግዲህ ያው ይቅርታ ትንሽ ካሜራ ችግር ምናልባት ናቲ ጋር ሸው ናቲ አሁን ሸው ናኒ ትንን ይ ሸው ይ ሃበ ሸው ናቲ ሃበ ሃ እኔን ይያይ ይሄው እዚህ ጋር ይ ሃ ሁ ሂ ሃ ሄ ህ ኦ ኮ ሸው ሸው ሃበ ሂ ሃ ሄ ህ ሆ መ ሸው ሸውናት እዚህ ጋር ይሄን እያየ ይሄው እዚህ ጋር ይሄ ሃ እዚህ ጋር መ መ ሸው መ ሙ ሚ ማ ሜ ይሄው እዚህ ጋር አቺ ይሄ ሰ ነው ይሄ መ ነው። አሁን ቁጭ ተሰቀልና አሁን ሀሁን እንበላቸው። ያ ሃይ ሰላም ሰላም በላቸው። ሃይ በላቸው። ሰብስክራይብ አድርጉ ቻናላችን። ያ በቃ አይስክሪም ስለሚ አይስክሪም ስላደረኩት በቃ እሺ። ናት መ በላ ወቺ ሃቺ ያ አሁን መ በ መ ሙ ኢ ሃ አፉ ያ አፍ ነው እሱ። አሁን መ ያ ሻ ሻናት መ በ መ በ ሙ ሚ ማ ሜ ም ሞ ሞ ሰ ሱ ሲ ሳ ሴ ስ ሶ ረ ረ ረ በ ሻ ናት የንዩ ረ በ ረ ረ ረ ሩ ሪ ሪ ራ ሬ ር ሮ ሻው ሰ ሰ አይ ሬ ዋው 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 ያ ሰበ ሻው ሰበ ምን ይናት ሰ ሰ ሱ ሲ ሳ ሴ ያ ሴ አኒ ኢሺ ዶክ ደ ሃ አኒ ሃ ሁሽ ደ ደ አይ እሺ ሴ ሴ ስ ሱ ሶ ሸ ሹ ሺ ሻ ዮ ነን ያየናት ናቲ ዮ ሻ ሻ ሸ ሻ ሺ ሾ ሾ ሾ ቀ ቀ ቀ በ ቀ ዮ ነን ያየ ጉርታ ያ ታ ሬ ቶ ያ ቀ ግራን ካንዲ ቀ በናት ዮ ዮ ቀ ኡ ኩ ኪ ኪ ታ ኬ ክ ኩ ኮ እንግዲህ ውድ ተመልካቾቻችን ከናቲ ጋር አሁንም አሪፍ አሪፍ ሃሁ እንግዲህ በደንብ እየለማማር እየሞከረ ነው። ከዚህ ጋር እንደምታዩት በዚህ በኢንስታግራም በኩል አማርኛ ፊደላት አሉ። በዚህ ደግሞ እንደምታዩት እንግዲህ ከአ እስከ ዜድ እንዳሉ የእንግሊዘኛ ስፔሊንግ
እስከነ ትርጉማቸው ተቀምጧል። ለምሳሌ አሁን የመጀመሪያ አቢ አፍል የሚለውንና ከዛ ቀጥሎ ደግሞ እንግዲህ እስከ ዜድ ያሉት ለምሳሌ አቢ አፍል ብንል የመጨረሻው ደግሞ ዜድ እዚህ ጋር እንደምታዩት እታች ዜድ ቪ እንደ ዜብራ ይያል እስከነ ትርጓሚያቸው ተቀምጧል ማለት ነው። ናቲን እንግዲህ እንደምታዩት እዚህ ጋር ሰሞኑን ያው ለማስተማር ወይንም ደግሞ እንግዲህ አማርኛ ፊደላትን በደንብ ለይቶ እንዲያውቅ ለማገዝ የሞከረነው ማለት ነው። ውድ ተመልካቾቻችን ያው እንግዲህ በዚህ አጋጣሚ እንግዲህ ሰብስክራይብ በማድረግ ከተሰማን ትችላላችሁ ማለት ነው ለበለጠ ኢንተርታመን። ከዚህ በመቀጠል አሁንም ከናቲ ጋር እንሄዳለን ማለት ነው። ናቲ ዘወርበልና እንቀጥላለን። ከፍበልና ወጥ ወረድ ወረድ ወጥ ያ ከፍበል። እሺ አሁን እዚህ ጋር በነዳል በ ቡ ቢ ባ ቤ ቤ ቡ ቢ ቦ እኔ ይያይ እኔ ይያይ እዚህ ጋር ናት ሻው እዚህ ጋር ይያይ ተ ያ ተ ሞ ተ ቱ ቲ ቹ ቲ ቻ ታ ቴ ታ ቴ ቱ ቲ ቶ ቸ ቸ ቹ ቺ እኔ ይያይ ነው አናት እኔ ይያይ አመኔ ያ ይኸው አሳያችሁ። ቺ ቺ በ ቺ ቻ ታ ቺ ቺ ቺ ኩ ቾ ቾ ሃ ሃ በ ሃ ይኸው ናት እዚህ ጋር ይያይ ሃ እዚህ ጋር ይያይ እኔ ይገኝ እዚህ ጋር ይኸው ፓፓ ለይ ሃ ያ ይኸው ሃ በ ሃ ኩ ኩ ሂ ይኸው ሃ ሄ ህ ሆ አይነካም ከዛ ቀጥሎ ነ ኦኬ ያው እኔ ንየ ነ ኑ ኒ ኒ ና ና ኔ ኖ ን ኒ ኖ እኔ እዚህ ጋር እኔ ንያየ ኖ ወክ ኢ ቺ ቶ ገ ቶ ወክ ደ ዶ ካውተር ደ ያ ቶ ከ ደ ጎበዝ አሁን እዚህ ጋር ኘ ኘ በ ኘ ተሰቀልና ከፍበል ባባ ሃ ሃይ ኦኬ ኘበ ኘ ኘ ኙ ኒ ኛ ኘ ኒ ኞ ኞ ኞ ኞ እዚህ ጋር ቢ ሰኞ ኞ ያየ ነው እዚህ ጋር ኦኬ ኦኬ እዚህ ጋር አሁን አው እሱ ጋር ጁስ ነው አ አ ኡ ኡ ኢ ኢ አ አ ኤ ኤ እ ኡ እ እ ኦ ኦ ኦ ከ ከ ከ ኩ ኩ ኪ ካ በ ካ በ ካ ኬ ካ ኬ ካ ቪ ኬክ ክ ኩ ኮ ኮ ኮ ኮ ሀ ከ ሀ ነ የ ከ ከ እናቲ ሀ ሀ ከሰም ሀ ሀ በ ሀ ሁ ሂ ሂ ሂ በ ሂ ሀ ሀ ሄ ሀ ህ ሆ ወ ሸ ነ የ ወ በ ወ ወ ወ በ ለ በ ወ በ ዊ ወ ዋ ው ዊ ው ዋ ዌ በ ዌ ዌ በ ዌ ው ው ዎ ዎ ኦኬ አ አ በ አ ው ው ኢ ኢ አ ኦ ኤ ኤ ኤ በ ኤ እ ኢ ኦ ኦ ዘ ዘ ዘ ዙ ዚ ቺ ዛ ቻ ዜ ቻ ዝ ቻ ዞ ቺ ቸ ኩ ሃይ ያ ዞ ይሄ ዞ ይባ የዘ ፊደላ ሰባተኛው ስፔሊንግ ዞ ይባላል። አ አይ ሲ ታሽዋል ያ ውድ ተመልካቾቻችን እንግዲህ አሁን ከዘ ደርሰናል ማለት ነው። ና ናናት ሰላም በላችሁ ፓፓ ያ
ያ ጎስና ናበት እናዚ ጉጫ እው ያዩ ካሜራ እኮ ያዩ ሰላም ሰላም ይያሉ እኮ ሰላም በላች ምማ በላች አይ ላቭ ዩ በላች እሺ ቺ ኦር አቺ ያ ይጠጣ ጎበዝ ጠጣ በላችሁ ወን ጠጣ በላችሁ ጠጣቺ ቤከሪ ጠጣ ጠጣ አው ናቲ እንግዲህ ውሃ እየጠጣ ነው ጠጣ ያላችሁ ነው እንግዲህ አሁን ከየደርሰናል ማለት ነው ናቲ እዚህ ጋር ደርሰናል ማለት ነው ከ ይሄ ዘን ጨርሰናል ከአሁን ከጀ ደርሰናል ማለት ነው አሁን ይየው ይየው ናቲ እዚህ ጋር እኔ ንጂ ሻ ጀ ju chu ji ji ja ja je je ji chu jo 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 nen ya jo en zi ga ya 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 ice cream ga za ye ye yu yu yi yi ya ya ye ya yi yi yo ha yo what happened yo what happened ni johannes yo yi da ya yo yo de yo yo de va i see እሱ በኋላ ነው እሱ ደግሞ አንድ ሁለት ይያለን እንቆጥራለን de ne yo ya natsha ይሄን ያያይ ne de be hey natsha ne kafla አንቺ አርክሞን ከቆራቲ እዩ አሁን ተመልከት እዚህ ጋር ደበ ና ይሄን ያያየነ ይሄን ይዩ ደ ዱ ዲ ዳ ዴ ዴ ዱ ዲ ዶ ማ ዶ ያፑ ያ ዶ ዶበ ፎ ሻ ቻ እ ቺ ዶበ ዶ ዲ አይ ሳይ ኦኬ ጀ ቼ እዩ እዚህ ጋር ያያየ እዚህ ጋር ሾ ሾ ሾ ናት ጀ ቸ ጁ ኩ ጂ ቲ ጃ ታ ጀ ቲ ጂ ቲ ጆ ሾ ቢጎቹ ኦኬ አሁን ኦባ እየጠጣ ጎበዝ ኦኬ ከዚህ በመቀጠል ገ ቸ ገ ካ ጉ ጉ ጊ ጊ ጋ ጋ ጌ ጉ ግ ጊ ጎ ጉ ጎ ያ አሁን ጠ ጠ ጠ ጎበዝ ጠ ጠ ጡ ጢ ጢ ጣ ጣ ጤ ጣ ጥ ጭ ጦ ጦ ሊጦጣ ሊጦጣ ጦጣ ጦጣ ጎበዝ ጨ ጨ ጩ ጩ ጪ አባቴ ደ ደ ያ ውድ ተመልካቾቻችን ሰላም ሰላም እያልኩ ነው ደግሞ አባቴ አንድ በጣም ለት ኢስትራ አ ይሄ በስ ወሰርሙ ወሰርማ ነው ለይባል ወጣ ነው ለይ ያ እዚህ ጋር መጀመሪያ እንጨርስናት አሁንት እንግዲህ እንደምታውቁት አንዳንዴ ወደዚህ ወደ እንግሊዘኛው ስፔሊንግ ይሄዳል እሱኛውንም እና ይወናልናት ይሄው አሁን እዚህ ጋር ለት ጨበልናት ጨበል ጨበል ያ ጨ ጨ ጩ ጨ ያ ያ ጨበል አጫዋ ይቅርታ ይቅርታ አሁን እንግዲህ ጨ ያ ተሰቀል ተሰቀል ነው ቁጭ በልና ጨበል ይሄው እኔ ልጅ ጨ ጨ ጩ ጩ ጪ ጪ ጫ ጫ ጨ ጩ ጪ ጪ ጮ ጮ ጮ ጰ ጰ ጰ ቡ ቡ ቢ ቢ ጳ ጳ ጴ ጴ ጵ ቡ ቦ ቦ ጸ ጸ ጸ ጸ ጩ ጩ ጪ ጪ ጻ ጻ ጼ ጻ ጽ ጾ ኦኬ ጸበ ጸ ጹ ሸ ጺ ቺ ጻ ሳ ጼ ሳ ጽ ጻ ጾ ጾ ኦኬ አሁን ፈደረ ፈደረ ጾ ሰባተኛው የጸ ዘር ዝርያ ፊደላት ጾ ይባላል ኦይ ኦኬ እንግዲህ ውድ ተመልካቾቻችን በጣም የሚገርም ነገር ነው ደስ ይላል ናቲም እንደምታዩት እንግዲህ በጣም እየተከታተለ ነው ምነግረውን እየተረዳ ነው ካምባላ አሱ በቃ በተከታታይ ፊደላትን እንደዚህ በደንብ አሳየውና
ከዛም በኋላ ደግሞ ወደ ቃላት ምስረታ እንሄዳለን ማለት ነው። ለምሳሌ ሀ ብለን ቀጥሎ በሃ የሚጀምሩ ፊደላትን ወይም ደግሞ ለምሳሌ መ ብለን መሰረተ ወይም ደግሞ አንዳንድ ነገሮችን የቃላት ፊደላትን የቃላት ምስረታን እንጀምራለን ማለት ነው። እንደዚህ ከሃ እስከ ፈ ያለው ነገር ከተረዳ በኋላ እንደዛ ያያል። እንግዲህ ከናንተ ጋር እንደያለ ማለት ነው። በጣም የሚገርም ነገር ነው ወየናት። እሺ እሺ ኤዋውን እንጨርሰው ይያለ ነው። እሺ እንጨርሰው። እሺ ጎበስ ፈ በ ፉ ፉ ፊ ፒ ፋ ሳ ፌ ፍ ፉ ፎ ቾ ፎ ቾ ኦኬ ፈ ፈ ፈ ፈ ፑ ፑ ፑ ፑ ፒ ፒ ፓ ፓ ፔ ፒ ፕ ፕ ፒ ፖ ዋው ጎበዝ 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 ጎበዝ። አጨብጭባ አጨብጭባ የኔ ቆንጆ ጨረስነ በቃ ከራስ ከፈ ብለን ማለት ነው። ሳመኛ ፓፓንም ሳሟ ጎበዝ። አሁን በቃ ጨረስነ ሀሁ ብለን ከራስ ከፈ ያለውን ፊደላት ያው እንግዲህ እንደምታዩት የሞካከርን ጨርሰናል ማለት ነው። በጣም ደስ ይላል የኔ ቆንጆ ናቲ። ልክ ጨርሶ እንደጨረሰ እንግዲህ በጣም ከምስጋና ማንጻር ጨርሰናል። በፍቅር ተሳስመን ጨርሰናል። ዋው የኔ ቆንጆ። እንግዲህ ውድ ተመልካቾቻችን ለበለጠ ቻናል ወይም ደግሞ ለበለጠ ዩቲዩብ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰሞን ትችላላችሁ። ናቲ አፍ እንጂ እንዲሁም አንዳንድ ጥያቄና መልስ ካላችሁ ለናቲ አንዳንድ ሐሳብ ወይም ደግሞ ማንኛውንም ነገር ካላችሁ ጥያቄ እንግዲህ መጠየቅ ትችላላችሁ ወይም ኮመንት ስሩ ላይ ማስቀመጥ ትችላላችሁ። ናናት ሰላም እንበላችሁና በቃ ልንሄድ ነው። አይስክሪም ልንገዛ እንሄዳለን እንዴ? አይስክሪም እኮ ልንገዛ ነው። አይስክሪም ዳበላ ነው። ሰላም በላቸው በላቸው። ቻው አይ ላቭ ዩ በላቸው። አይ ላቭ ዩ አይ ላቭ ዩ አለ። ይቅርታ እንግዲህ ያው አይ ላቭ ዩ ብሏቸው ውሃ ጠጣና እንዴት በቃ በቃ የኔ ቆንጆ ጠጣ አይደለም። በቃ ከአሁን በኋላ እንደዚህ ያረን የተለያዩ ነገሮችን ከናቲ ጋር እንዲሁም አጠቃላይ ከበጎ ጋር ሶስታችን አሪፍ አሪፍ ነገሮችን ይያዝነን መጣለ ማለት ነው። ላይክ ይበላቸው ናቲ ያ ጎበዝ ነሽ በላቸው። አዎ ቪዲዮውን ላይክ አድርጉልን በላቸው። ላይክ በቃ ጨርሰናል ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ብዙ ይበልልኝ። መልካም ጊዜ ተመኘንላችሁ። በቀጣዩ ቪዲዮ እስከምንገናኝ ቻለን ሳምብት። ቻው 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 በላቸው ናቲ። ባይ በላቸው። ቻው አይ ላቭ ዩ በላቸው። በቃ አይ ላቭ ዩ በላቸው። አይ ላቭ ዩ ያ